የመጋዘንበር በተመሳሳይ ቁልፍ ከፍተው በመግባት የጌጣጌጥ መብራቶቹን የሰረቁ ግለሰቦች በእስራት ተቀጡ የረዳ ሳጅን ሳምሶን ሰለሞንን ዘገባ ሳጅን ፈለጉሻሻግሬ እንደሚከተለው ታቀርበዋለች የወንጀል ድርጊቱ የተፈጸመው በኮልፌ ቀራኒው ክፍለ ከተማ ወረዳ ስድስት የድሮ ቴሌ ተብሎ በሚጠራው አካባቢ ነው በክፍለ ከተማው ፖሊስ መምሪያ የቤተላ አካባቢ ፖሊስ ጣቢያ የወንጀል መርማሪ ምክትል ሳጅን ፋንታሁን እንዳላማው እንዳስረዱት መኪዮ አብዱ ጀሊል የተባለ ተከሳሽ በግለሰቡ መኖሪያ ቤት የጥበቃ ሰራተኛ ሲሆን ሀምዱ ሰፋ የተባለ በሩን በመጥራት የጎረቤቱን መጋዘን በተመሳሳይ ቁልፍ ከፍተው ሁለት መቶ ሰማኒያ ሽብር ግምት ያላቸው የተለያዩ ጌጣጌጥ መብራቶችን በመስረቃቸው በፖሊስ ቁጥጥር ስር ውለዋል የግል ተበዳይ ወደ እኛ ፖሊስ ጠቢያ መጥ አመለከተ በአመለከተበት መሰረት እኛም ክትትል በማድረግ ተጠርጣሪዎች በራሳቸው ፍላጎት እዚህ እዚህ ቦታ ላይ ሽጠናል ይሸጥ ነው በዘጠና ሺ ብር በማለት ቦታውን ሲያሳዩ አስራ አራት ካርቶን የመብራት የተለያዩ ጌጣጌጥ ንብረቱን አግኝተን የግልተበደይ ተበደይ ንብረት አስመልሰናል የተከሳሹን ጉዳይ ሲመለከት የቆየው የፌዴራል የመጀመሪያ ደረጃ ፍርድ ቤት ኮልፌ ቀራኔው ምድብ ወንጀል ችሎት እያንዳንዳቸው በስድስት አመት ጽኑ ስራት እንዲቀጡ ውሳኔ ማስተላለፉን ምክትል ሳጅን ፋንታሁን ገልጸዋል ህብረተሰቡ ጥበቃ ለሚያስፈልጋቸው ንብረቶች አስፈላጊውን ጥበቃ እንዲኖራቸው ና በየጊዜው ተገቢውን ክትትልና ቁጥጥር በማድረግ ሊያጋጥሙ የሚችሉ ወንጀሎችን አስቀድሞ በመከላከል የበኩሉን ሀላፊነት ሊወጣ እንደሚገ ገባ ምክትል ሳጅን ፋንታሁን ባስተላለፉት መልእክት አሳስፈዋል።